የኢፌድሪ መከላከያ ሰራዊት የተባበሩት መንግስታት ድርጅት ህግን ማዕከል አድርጎ በተለያዩ የዓለም ሀገራት የሚገጥም የጸጥታ ችግርን የህይወት መስዋዕትነት በመክፈል ጭምር የሰላም ማስከበር ግዳጁን በመወጣት ላይ እንደሚገኝ ይታወቃል በደቡብ ሱዳን ጁባ ከአንድ ዓመት በላይ የሰላም ማስከበር ግዳጁን ሲወጣ የነበረው 15 ሞተራይዝድ ሻለቃ ጦር ከዚህ ውስጥ አንዱ ነው ጦሩ ግዳጁን አጠናቆ ለተረኛ ለማስረከብ በዝግጅት ላይ ያለ የጁንታው ካሃዲ ቡድንን የወከሉ 15 የትግራይ ተወላጅ የመከላከያ ሰራዊት አባላት ወደ ሀገር ውስጥ አንመለስም በሚል በጁባ አየር ማረፊያ ረብሻ ለመፈጸም መሞከራቸውን የፌዴር የመከላከያ ሰራዊት ኢንዱክትሬኔሽን ዳይሬክተር ሜጀር ጀነራል መሐመድ ተሰማ ለኢትዮጵያ ቴሌቪዥን ገልጸዋል የመጀመሪያው ዙር ዘማች ወደ ሀገር ተመላሽ 169 ሰው ኃይል ያሉትና ከዚህ ውስጥ 41 ዶቹ የትግረኛ ብሔር ተወላጆች ይዞ ጁባ ኤርፖርት ፍተሻውን አልፎ ወደ ፕሌን ለመዘጋጀት በዝግጅት ላይ ያለ ከዚህ ውስጥ 15 የሚሆኑ የትግረኛ ቋንቋ ተናጋሪ የትግራይ ብሔል ተወላጅ ግን የኢፌድሪ መከላከያ ሰራዊት ወደ ሀገር ውስጥ አንሄድም በሚል አስፋልት ላይ በመንከባለል እና የተለያዩ ጮኸት በማሰማት ረብሸዋል በጁባ ሚዲያን ተጠቅመው ሀገርን የማዋረድ ና በሀገር ላይ ክህደት የመፈጸም ተግባር ያከናወኑት ቅጥረኛ ግለሰቦች ሰራዊቱን የማይወክሉ ና ድርጊታቸው የትግራይ ተወላጅ መከላከያ ሰራዊት አባላትን ጭምር ያስቆጣ ነው ብለዋል ሜጀር ጀነራል መሀመድ ወደ ሰላም ማስከበር በቂ ስልጠና ወስደው ሲሄዱ አገርን ወክለው እንዲሰሩ እንጂ የመንደር ስግብግብ ጁንታን ወክለው እንዲሰሩ አልነበረም ስለዚህ ክህደት ፈጽመዋል ይሄ የክሂደት ተግባራቸው ደግሞ ሌሎቹንም ትግረኛ ተናጋሪ የስራ አባል ሳይቀር አስቆጥቷል ስለዚህ ቅጥረኞች ናቸው በጣም የሚገርመው በሚሽኑ ላይ አመት ሙሉ ሲሰሩ ዝም ብለው ቆይተው መጨረሻ ላይ ወደ ሀገር ተመለሱ ሲባል ወደዚህ ደረጃ ላይ የደረሱት የአለም አቀፍ ሚዲያን ተጠቅሞ የአገራችንን ገጽታ ለማበላሸት አስበው የሰሩት አሳፋሪ ተግባር ግን ደግሞ እነሱ ራሳቸው ከሃዲ መሆናቸው የተጋለጹበት ሁኔታ ነው እነዚህ ቅጥረኛ ግለሰቦች የፈጸሙት የሀገር ክህደት ተግባር በተባበሩ መንግስታት ድርጅት ቢሮ ከሚሰሩ አንዳንድ የትግራይ ብሔር ተወላጆች ከስደተኞች ኮሚሽን ዩንችሲር ና በቀጠናው ከሚኖሩ ጽንፈኛ የብሄሩ ተወላጆች ድጋፍ የተፈጸመ መሆኑን ሜጀር ጀነራል መሐመድ ጠቁመዋል የመንግስታቱ ድርጅት የስደተኞች ጉዳይ ኮሚሽን ዩንችሲር ድርጊቱ ተገቢያ ለመሆኑን አምኖ ይቅርታ ሊጠይቅ ይገባልም ብለዋል የክህደት ሴራ አስተባባሪዎች ጠንሳሾች ተወናዋኞች በዩኤን ቢሮ የሚሰሩ ትግረኛ ተናጋሪዎችና የነሱን አስተሳሰብ የሚጋሩ የኢትዮጵያን እድገት የማይፈልጉ ኢንዲቪዥዋል ቅጥረኛ ፈረንጆችም ጭምር ማለት ነው ሁለተኛው በዩንችሲር እና እዛ ውስጥ የሚሰሩ የዚሁ ብሔር ተወላጅ ግለሰቦች ከጁንታው ግዳጅ እየተቀበሉ ሲዘጋጁ ቆይተዋል በዛው በቀጠናው የሚኖሩ ጽንፈኛ ዲያስፖራ የብሔሩ ተወላጆች በገንዘብም እነዛን ሰዎች በማሳሳትም የራሳቸውን የሆነ አፍራሽ ሚና እየተጫወቱ ያለበት ሁኔታ ነው ያለው ዩንችሲር በዚህ ድርጊቱ ይህ ድርጊቱ የእሱ ሳይሆን የተወሰነ የፖለቲካ አላማ ይዞ አገርን የሚክድ ቡድን ለዛውም የተደመሰሰ ወኪል ሆኖ የሰራ መሆኑን በግልጽ ላለም ማህበረሰብ ይቅርታ መጠየቅ መቻል አለበት የፌዴሬ መከላከያ ሰራዊት አንድነት የበለጠ መጠናከር የአጥፊ ኃይሉ ተግባር እንዲጋለጥ ምክንያት መሆኑን ያነሱት ሜጀር ጀነራል መሐመድ መከላከያ ሰራዊቱ በደማቅ ታሪክ የጻፈውን የሀገር ሉዋላዊነት የማስጠበቅና የህዝብን ሰላም የመጠበቅ ተግባሩን አጠናክሮ ይቀጥላል ብለዋል መላው ሰራዊታችን በፊት እንደጀመረው አሁንም አንድነቱን አጠናክሮ መቀጸል መቻል አለበት የቅጥረኞች ወኪል የሆኑ ግለሰቦች ካሉ። ወደፊት እያጠራ ለህግ ማቅረብ መቻል ይኖርበታል የጀመረውን አንድነት ሁን አጠናክሮ አገር አቀፍና አለም አቀፍ ተልኮዎቹን በድል እየተወጣ እንዳለ ሁሉ ይህን የበለጠ በልህ እና በቁጭት መተግበር መቻል ይኖርበታል የሰራዊቱ አባላት የትግራይ ብሔር ተወላጆችም እነዚህ ግለሰቦች ማንንም የማይሞክሉ መሆናቸውን አውቀው በተሰለፉበት አገራዊ ተልኮ ላይ እንደውም የበለጠ ጸንተው ግዳጃቸውን በአግባቡ መወጣት መቻል ይኖርባቸዋል